የከፍተው አመት ነው አለን ጌታ ሊዳ ባሃዞ ፕራቲያና ካባሺና አላታሴ ባዲያና ኮሳ ክብራቱስ ኢየሱስ ድልና ገኘ ስሙን ተረጭ መተሸነፍኩ ከታሾቲ ድልና ገኘ ተርጭ መተሸነፍኩ ከታሾቲ አበሳይን አሶገደው እንዳመልከው በቀረው ዘመን እንታብሎ አንዴ ፈጽኛል ግግድማ ማሚዘኛል እንታብሎ አንዴ ፈጽኛል አብርሃም አምላክ አለ ከጎኔ የጴንጤው አምላክ አለ ከጎኔ ገና ሄዳለሁ ከሱ ጋር ሆኜ ክዱት ታዘኜ ወራይ ስቶፕ ሃሌሉያ አሜን አሜን ኢየሱስ ክብር ሱበድክ ላነሳኝ ለሚደግፈኝ ስለደጉ ጌታ የምለው አለኝ ተመስገን ይበላ አንደበቴ በየዋሁ ጌታ ተጎብኝቷል ቤቴ ልዘምር ተውኝ ላምልከው ተውኝ ውለታ አለብኝ ልዘምር ተውኝ ላምልከው ተውኝ ውለታ አለብኝ ሃሌሉያ እንሲኒበል ይቺ ሌሊት በዛሬ ቀን በአዳማ ከተማ በምናደርገው ከሰዓት በኋላ ባለው አምልኮ ላይ እጅግ አድርጌ በምወደው በሐዋርያው እስራኤል የሰማሁት ትንቢት በኢየሱስም የመጀመሪያው እሺ ይኸውልሽ አንቺ እንዲህ ሆነሻል እሺ ወርከ 23 ቀን ወጣ ያልከው ተኝተሽ አገኘውሽ እሺ ተኝተሽ ማን ነው እሺ መጣ ነው አንቺ ጋር ቀሰቀስኩሽ እሺ እስቲ ማን ነው ዘዳግም ምዕራፍ 7 እና ምዕራፍ 8 ለብዙ ዘመናት ወርከጃ ተለየው ሰውን የተባለው እኔ ላይ አንቺ ላይ አንተ ላይ እኛ ላይ ወርውሮ አይደለም እሷ አንቺ ተኝተሽ ማን ነው ወደ አንቺ መጣውና ማን ነው ተኝተሽ አዎ ምስረሽ ማን ነው ቱርኩም ላንቺ ባይገባሽ ማን ነው ምንድነው ነቢይ ሳኤ ምንድነው ዘዳግም ምዕራፍ 7 እና ምዕራፍ 8 ወይኔ ይኸውልሽ ና እግዚአብሔር ሰው አሁን ትልቁ ነገር ማን ነው ዛሬ ቃሉ ይሰበካል አይደለም ያየችው ነው አዎ ያየሁት ነው ይሄ ቢየች ማን ነው ሰጣውሽ ይሄው መስክር ለጓደኛዬ ወዲያው ሲነጋ ነገር ይሄው ለጓደኛዬ ነገርኳት ጠዋት እስቲ አሜን አሜን እስቲ አሜን አሜን ይሄ ካሽ በኋላ ደሞ እሱም ብቻ አይደለም አንቺ ላይ የምትይው አንድ ነገር አለ
እኮ እኔ ማለት ነው የት ነው ማገለግለው? አዎ ከማን ጋር ነው ማገለግለው? አዎ በምን አይነት ጸጋ? አዎ እንዴት ብለሻል? አዎ እግዚአብሔር ቅር አዎ እግዚአብሔር ማለት ነው ይሄ ጥያቄሻለ አይመጥንሽም አለኝ። ኢየሱስ አሜን። ይሄን ጥያቄ በመጠሽ ልክ አይደለሽም አለ። ለምን አልኩም? አንድ ቀን ወደ አንቺ ልክ ያለው አለ ነቢይ ጆን ልክ ያለው አለኝ። ጆን ደግሞ እንዲህ ነው ያለሽ። ትንቢት ምንድን ነው? ጆን መቶ እንዲህ ነው ያለሽ። ወደ ነቢይ እስራኤል ክፉ ሰዎች ሲመጡ ማለት ነው ወይኔ ጠብታሩን ይሸባ መጣው ሰጡ ሰበ የገረመ ሊገራቸው ጌታ እንዲህ አለ። ሰምታል ቻለኝ ነግሬያታለሁ አለኝ። አዎ ነብይ ጆን የሚባል ሰውዬ ልክ ማነው? ልክ ነው። ያው ልጅ ከማን ጋር የት መቆም እንዳለብሽ ነግሬሻለሁ። አዎ ከዛ በኋላ ተምቱን ብዙ አውርቶ እንዲህ ነው ያለሽ። አዎ የመጨረሻ ማነው? ራሱ ነብይ እስራኤል ወደ አንቺ ጋር ይመጣል አለኝ እኮ። እሱ ያገለግልሻል። አዎ አንቺ ከሱ ጋር የምታገለግዩ የት? ያው ልጅ እግዚአብሔር እንዲህ አለ ከኔ ጋር ከሚያገለግሉ ሰዎች ውስጥ የመጀመሪያውና ልብ የምታሳርፊ አንቺ ትሆኛለሽ። ውስንታችሁ ሰማ ጭብ ጭብ ምን አለጋ የለኝ ሰው ሁሉ እኔ ያየሁትን ምን አልብቀም ስለኝ ሰው ሁሉ ይሄን ኢየሱስን ምን አለጋ የለኝ ሰው ሁሉ እኔ ያየሁትን ምን አልብቀም ስለኝ ሰው ሁሉ ይሄን ኢየሱስን ልዩ ነው ሰላሜ ሰላም ልዩ ነው እረፍቴ ኢየሱስ ይገባ ከቤት አመል ህይወት ሃሌሉያ አሜን። እኔ እኔ ደሞ ታገለሽ? አዎ አሁን እዚያ ቆሜ እንዲህ አልኩ ጌታ ሆይ ተባረክ አልኩ። ብዙ ጊዜ ማን ያጣው የልብ ሰው ነው ያጣው እና ተባረክ አልኩ። ምን አይነት ጥሩ ሰታን ብዬ ጌታ ታንክ ዩ ስል ጌታ እንዲህ አለ። እሷማ አለኝ በህይወት ዘመንሽ ማለት ነው ሰው አንቺን አይወድሽም አይደለም? በኢየሱስ ያው ጌታ እንዲህ አለ ካንተ በላይማ ለሷ ብዬ ነው አለኝ። ማንንም አይወዳትም አለኝ ነው አይደለም? ያው በጌታ ፊት ከዚች ማታ ጀምሮ ትልቁ ይወድሻል፣ ትንቁ ይወድሻል፣ የተማሪ ይወድሻል፣ ያልተማሪ ይወድሻል። እኔ በጎንሽ ቆማለሁ፣ በሰው ሁሉ ፊት ሞገስ ሰጠው አለኝ። መስከረ ሰላስ ሃሌሉያ ቺፕ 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 ያውልሽ ያውልሽ ጥሩ ስራ ሰርተሽ አይደለም ትላንትና ያውላችሁ። እሷማ ነው እሷ አንድ ሰው ወዝዳ ማ ነው እንደኔ ቁርጥ ይመርሶ ካለ ቁርጥ ገስታ ራሱ ማ ነው ሲሙራ ምንም የሚያጠፋው ቁርጥ ገስታ አብልታ ማ ነው ጠጣ ብላ ቡና ብላ ማ ነው ዞር ብሎ ማ ነው ሲሙራ ያጠፋል። ደሞ ያውልሽ ካሁን በኋላ ማ ነው ያያሽ ሁሉ ይወድሻል። ሰላምማ ደስታዬማ ኢየሱስ ነው ለኔ ምንም ነገር የማይተካው ነው የዘላለሜ ሲ በነቢ ጎሳ ሆኛ እንብያለሁ አለኝ። በነቢ ጎሳ ሆኛ እንብያለሁ አለ ለፈርዖን ሙሴ እንደመደብኩ ላንቺ መድብልሻለሁ ብያለሁ አለኝ። አውቢያ ያውልሽ አሁንም በህልምሽ ማን ነው ተይ አንቺ ማን ነው ከጉባኤ ውስጥ ዘይት ይዤ ማን ነው አዲስ አውጣሽ ወስረታት ይሳ ጭብ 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 ደሳለስ ሃለሲ ቀናልኝ መንገዴ የሚያወጣው ልጅ ሁሉ አማርልኝ በርሱ ወዳጄ ክብሬ ሰላስማ ገባ ወደ ቤቴ ተደላድ ያለው አርብ ባባቴ ታለፈ እንደዋዛ ተረሳ ያ ሁሉ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ወራጄ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ወራጄ አናውቀው የለም ያደረገልኝ። እኔ ከሰማሽ በኋላ ለጌታ አንተ ያቀረብሽ እኔ ትምብት ከሰማሽ በኋላ ከነጆን ማለት ነው ለጌታ አንተ ያቀረብሽ ጌታ እግዚአብሔር ሆይ እውነት ነው ከነቢዩ ጋር ማገለግለው ብቻ እና ወይስ ከኔ ጋር ማናለ ነው? አዎ ሙሉ ፋሚሊሽ ከኔ ጋር ታገለግላላችሁ። ጭብ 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 እሺ ለሰላሶ ጅም ቀባችሁ ሰባ
ኩኩሽ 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 ቢኒ ልጄና ለቢ ልጄና ሰፋ ልጄና አይለየ ልጄና እስቲ አሜን አሜን ዛሬ ማማ በበቀኝ ነው ዙፕራካታ አንተ ምንም አይሰማህ አታፋናስ ይሰማኛል እግዚአብሔር እንደዚህ ብሎኛል እሺ አንቺ ስለምድራዊ ነገር ያሰብሽ ዘመናትን እምታስቆጥሪ ሴት አይደለሽም አሜን በአባቴ ከዚህ ሰዓት ጀምሮ በጣም ትቀበላለሽ አንቺ ብቻ አይደለሽም ሚሚም ትቀበላለች ሚሚም ትቀበላለች ቀሮም ይቀበላል እንደገና ዘጻትም ይቀበላል በጌታ ሙሉና ከእንግዲ ምንስ ያሸኛል በምታየው ባህር የአምላኬ ክብር ናፍቆኝ የነፍስና ከበሬታ አላፊነት ቼዋለሁ የአምላኬ ክብር ባለበት የኔ ሳገር በሰማይ ነው ካልንደምነገር ሃሌሉያ ደስታዬ በጌታ ሙሉና ከእንግዲ ምንስ ያሸኛል ከምታየው ባህር የአምላኬ ክብር ናፍቆኝ የምድርስና ከበሬታ አላፊነት ትቼዋለሁ እሺ አትና ሎዛ እግዚአብሔር እንደዚህ ብሎኛል እሱን ታይ በተለይ የእናትሽን ቤተሰብ ተከትሎ እሺ የመጣውን መርገም አሜን በተለይ ማለት ነው እሺ እግዚአብሔር ምስክሬ ነው እሺ በዚህ አመት ውስጥ እግዚአብሔር እንደዚህ ብሎኛል እሺ ወዳጆችሽንም በኢየሱስ ጠላቶችሽንም አሜን በሚገርም ሁኔታ አስደነግጣቸዋለሁ አሜን በክብር አለኝ ጌታ እኔ ባይዘዋይ ማለት ነው እናንተ ቤተሰብ ውስጥ ማለት ነው ሰዎች ያገባሉ ትዳራቸው ላይ ሰላም እንዳይኖር ይወልዳሉ ልጆቻቸው ትልቅ ቦታ እንዳይደርሱ አዎ በተለያየ አበበ ወንድሜ ነው እኔ ደግሞ አይናለም ምትባል አይና ተነች እዚህ ያለችው ከዚህ ሰዓት ጀምሮ አለኝ እግዚአብሔር አሜን በሚገርም ድንቅና ተአምራት በአንቺ ምክንያት አለኝ መጽሐፍ ሲናገር ዮሴፍ ወደ ፍጥፋራ ቤት ከገባ በኋላ ይላል አሙንዳ ቡሳያና አጠገብ ያለውን ያዛርገና አንተ ኮተራ ሰው አይደለህም በልስት የመፍቴ ሰው ነህ በልስት ጮና ባካቹ አሜን በልስት አሜን እሱ ተራሰው ብሎ በትንሽ የብር ሽጦት ባሪያ እናደርጋለን ብሎ ሲወስዱት ይህ ደግሞ የተቀበሰው ነውና ተደብቆ ባሪያ መስሎ በሰዎች ከረጢት ውስጥ ገብቶ እዛው ተጥሎ ከተጣለበት ሌላ የሚጥል መንፈስ እዛው ምድር በሱ ምስት በፍጥፋራ ሲያጋጥመው ያንን ሁሉ አልፎ እግዚአብሔር ወደ ክብር ሰረገላ ከፍ እንደሚያደርግ ስላየ አስቀድሞ ያየ ሰው በምድር ቢቆተት እንኳን ወደ ክብር ሰረገላ መውጣቱ አይቀርም እግዚአብሔር እንደዚህ ብሎኛል በአንቺ ምክንያት ዘር መንዘሮችናል በሚገርም ክብር በተላ ማለት ነው አንቺ ያለሽ እናንተ ቤት ከዚህ በኋላ አንድ አሕዛብ አይኖርም አሜን የጻፍኩት ነው እግዚአብሔር ሰው የጻፍኩት ነው እግዚአብሔር ሰው አንቺ አዎ ነው እውነት ከሳውስ ነው ጥጌ መጣው ደብተሩን አባቴ እኔ የሚገርም ነው ስለዚህ እህት የሚሰማው አንተ ከጉባኤ እንዳወጣ በዘይት ከቀባህ በኋላ ይሄ ነቢ ጎሳይና ጆን የሚባል ሰውዬ ለነሱ ለሷ ትንብት ሲያመጡ ሁሉ ነገር የሚያልቀው አንተ ጋር እንደሆነ አምና ነው የመጣችው በትክክል ደሞ ይሄን ብቻ አይደለም በትክክል ያውልሽ ማንም አይወድሽም በኢየሱስም በጣም ጥያቄ ከሆነ የሆነብኝ እኔ ክፉም ከሆንኩ ጌታ ይንገረኝ በቃ አሁን ታገልሽ ባላ ይሁን ቤተሰብ አንቺ ከማንም ሲንግል ሆነሻል እና እንዴ ያልሽ ነው ወንዶች ይሁን ሴቶች ይሁን በሰብ ይሁሉ ቀርበሻል ሁሉ አይሆንሽም እንዴ ሲቲስ ሞለጌታ ጌታ እግዚአብሔር ቆይ እነተኛ ጓደኛ ምትለው እንዴ ነው ብዙ ሰው አለ በአለም ላይ ብዙ ሰው አለ በየቦታው ብዙ ሰው አለ ግን እባክህ አንድ ጓደኛ ለዛ ማን ይሁን ነው ምትዩ ጌታ እንዴ ብሎኛ ከዛሬ ጀምሮ ማለት ነው ጓደኛሽ አባትሽ ወንድምሽ እዚህ እኔ ነኝ በእያለው
ክብራት አንተ ባትደርስልኝ ባታይ ኖሮ አይዞ ያለኝ ጠው እንደምን ድንገት ተሰብሮ ባበቃ ነበር ዛላ ለነስታሪኬ አዋጅ ማይጫር ሞት ባንተ ባምላኬ ሰው አለኝ አይደለም ያልኩት ጌታ ነው እኔ ሲያስኩት ወይ ወይ በስብርባሪውም እደርሳለሁ እንጂ በተሰባበረው እደርሳለሁ እንጂ አልቀርም ሰምቼ ይዤ አንተን እንጂ ይዤ ጌታን ይዤ ይዤ ጌታን ይዤው ይዤ ጌታን ይዤ ይዤ ይወድቃል እያሉ ይጠባበቃሉ ይወድቃል ይላሉ ይጠባበቃሉ እሱን ይዞ ያፈረ ማንም ሰው ያውቃሉ ይዤ ጌታን ይዤ ይዤ ጌታን ይዤው ይዤ ጌታን ይዤ ይዤ ጌታን ይዤው ሰው አለኝ አይደለም ያልኩት ጌታ ነው እኔ ሲያስኩት ክብር ሰዋለኝ አይደለም ያልኩት ጌታ ነው እኔ ሲያስኩት ወይ ይወድቃል እያሉ ይጠባበቃሉ ይጠባበቃሉ እሱን ይዞ ያፈረ ማንን ሰው ያውቃሉ ይዤ ጌታን ይዤ ይዤ ጌታን ይዤው ይዤ ጌታን ይዤ ይዤ ጌታን ይዤው ይዤ ጌታን ይዤው ኢየሱስ ያድናል ወንድሜ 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 እናቴ ያለኝ እህት ይሁነኝ ጓደኛ ይሁነኝ አባት ይሁነኝ እናት ይሁነኝ እስራኤል አልኩኝ ጽፌ ያለው እኮ እስቲ አሜን አሜን ለሰው መጫለ እግዚአብሔር ይቻላ ያውልሽ ጌታ ነርቶስ 1 2 3 4 5 ልጅ ወልደሻል አዎ ሁለት ጨመረ 7 ልጅ ነው የሚሆነው አሜን እኔ በራሴ ማነው ለሰባት ልጆችሽና ላንቺና ለባለቤትሽ እሺ ለፋሚሊሽ ሁሉ እሺ ደሞ ታገለሽ እሺ ጮታቹ አንድና አንድ ነው አዎ አንቺ ምትዩ እንዴ ነው እግዚአብሔር ሆይ ሁሉም ይቅርብኝ ብቻ ነብይ ሳይ አባት ይሁነኝ ነው ምትዩ አዎ ይሄ ነው ምትዩ እሺ እንዴ በስቲ ከዛሬ ጀምሮ በስቲ ከዛሬ ጀምሮ በጌታ በኢየሱስም በጌታ በኢየሱስም በአርሲ ያለው በአርሲ ያለው የተኛው መርገም የተኛው መርገም የትኛውም ነገር ይሰበር ይሰበር ያውልሽ አንነተን ላንተ ሰጣው ነው የምትዩ አዎ ህይወትን ሰጣው አዎ ክብርን ሰጣው አዎ ይሄን ክብር ካንተ ነው ማገኘው ነው የምትዩ ለጌታ እግዚአብሔር እንዲህ አለ ማንነትሽና ህይወትሽን እድሜሽ ሁሉ ነው ይሻለው አሜን አንቺ ማለት ብዙ አማራጭ ያለሽ ሴት ነሽ ብዙ አማራጭ ያለሽ ሴት ነሽ ዞር ብቲ ማኖ ብዙ ፋሚሊ አለሽ አዎ ዞር ብቲ ማኖ ጥሩ የተማሩ ወንድሞች አሉሽ ብዙ ሰዎች ያለሽ ማኖ አንቺ ብዙ አትፈልጊም በእናንተ ፋሚሊ ውስጥ ማን ነው የቃል ቆታ አለ አዎ ቃል አለ አለ ቃል እንደውት ይሰበካል አዎ በጣም ግን ትቻለው ገብቶሻል አዎ ቃሉ ይሰበካል አዎ ግን የቃል ኃይል እጅግ በጣም ማን ነው ማንንም መጥቶ ቢከራከር ማን ነው የድን ቦታ ላይ ማን ነው በእናንተ ቤተሰብ ያለው ሰዎች ማን ነው ሶ ማንንም በቃል አያሸንፍም አዎ አንድ ቃል ብታመጭ ሌላ ቃል የሚያመጣ የተማሩ ሰዎች አሉ አዎ በቃል ማለት ነው ቢገርም ነው በፋሚሊያቸው ማን ነው እ በቃል መከራከር ከሆነ ማንንም አይችልም ማለት ጌታ ጥሩ መከራከር የሚችል ሰዎች አሉ አለኝ አንተ መሳፍንት ከገባ ዳዊት ገብቶ እንዲያርጎ አሁን ደሞ ቀጥ የሚያደርጉ የሚያስብሉ አሉ አለኝ የምሰማው ግን አንድ ነገር አለ እግዚአብሔር እንዲህ አለ ለነሱ ያልሰጠው ለማንም ያልሰጠው ልጅ ጸጋ ላንቺ ሰጥቻለሁ አለ አሜን እጅግ በጣም ከባድ የሆነ ጸጋ አንቺ ያገኝሻል አለ አሜን በክብር ታገለግኛለሽ አለ አሜን ይኸውልሽ ሁለት ነገር ነው ሁለት ነገር አንደኛው ሙሉ አብያተ ክርስቲያናትን ነቢያቶችን በእጅሽ አስቀምጣለሁ አለ አሜን ድገም እዚህ አንቺ በእዚህ አብያተ ክርስቲያናትና ነቢያቶችን ሙሉ አብያተ ቤተክርስቲያናትንና ነቢያቶችን ባንቺ እጅ
በኔ እጅ አስቀምጣለሁ አስቀምጣለሁ አሜን። የምድርቱን በር አለ የምድርቱን ሰመን በይ ደቡብ ምስራቅ በይ ምዕራብ የተኛን በር ከፍቼልሻለሁ አለኝ። አሜን። እግዚአብሔር መንፈስ አመሰግናለሁ ኢየሱስ ክብሬና ይህም ብቻ አይደለም። ቤተሰብ ይሁን ባዳ የሚወድሽን የምጠላሽ ሁሉ ሰው ማለት ነው አሀ ብሎ እንዲሰማሽ ማለት ነው የሰው ሁሉ ልብ ባንቺ ላይ ከፍቻለሁ አለኝ። አሜን። ይህም ብቻ አይደለም። በቅርብ ጊዜያቶች ውስጥ ማለት ነው ሁለት ቤት በሁለት ጠበቃ ክስ ተጀምረ ማለት ነው። ጠበቃ ሁለት አስቀመጣችሁ። በስንት ስቃይ ተማምታችሁ ማለት ነው በክሱ አሸነፋችሁ። ከተወሰነ ጊዜ በኋላ ተገለበጠ ነገሩ። ድጋሜ ክስ መጣ። አሁን ኤክስ ከአቅማችሁ በላይ ሆኖባችኋል። ጌታ ሆይ ምንድን ነው ያልሽ ነው? እግዚአብሔር እንዲህ ብሎኛል፣ 80 ሺህ አዘጋጅቼልሻለሁ። 80 ሺህ ብር ክብርስ እግዚአብሔር የረዳኛ ትክክል እውነተኛ ኢየሱስ የረዳኛ ትክክል እውነተኛ ሰው ፊትን አይቶ ሲፈራ ጌታ ግን የልብ ነው ሁሉንም እንደ ስራው አይቶ ነው የሚከፍል በፍርዱ አይጸጸት ለካ እንዲህ ነበር አይ ሃሌሉያ የሰማሽ ነው እያወራ ያለው ማለት ነው። የብዙ አመት ድካምሽ ነው የብዙ አመት ሩጫሽ ነው። በሁለት ቤት ላይ ሁለት አይነት ክስ ከአቅማችሁ በላይ ሲሆን ማለት ነው። በከተማ ውስጥ አለ የተባሉ ታዋቂ ጠበቃዎች መጥቶ ማለት ነው በብዙ ወጪ ነገሩ ሁሉ አለቀ ሲባል ከጫፉ በኋላ ተገለበጠና አሁን ያለው ሁኔታ ሁሉ አስቸጋሪ ጉዳይ ሆነ። ድጋሜ ማለት ነው አሁን የሚያስፈልገው ምንድን ነው? ወይ ክሱ ይበላሻል ወይ ደግሞ ማለት ነው 80 ሺህ ነው የሚያስፈልግሽ። 80 ሺህ አንቺ እንደዛ አልሽ። ጠጋብዬ ሄጄ ባውራ ለዚህ ጉዳይ የሚሆኑ ሰዎች አሉ። ዞር ብዬ ቢሄድ ባለ ራእይ የሆነ ወንድም አለኝ። ብዙ ሰዎች አሉ፣ ግን የኔ ጉዳይ ለማንም ስለማይገባ በሚወደው በእስራኤል በኩል ትንቢት ተናገረኝ። 80 ሺህ ብር ይዘጋጅልኝ። የኔ ጉዳይ አይበላም። ልክ እንደዚህ ማለት ነው። እንደ ማይክ እግዚአብሔር እንዲህ አለ፣ ወደ እጅሽ አስገባለሁ አለኝ። ባንታልኩኝ ኮራኮራ ወጣው ትልቁን ተራራ ሁሉን በጉልበት ጭዬ ባንተ ለመዘንበር ታድዬ በካዘኑ ዘዘን ፋንታ ደስታን አጠገብ ቀይ ጌታ ሲገርምኝም ባይን ማበሰ አፌ ደግሞ በሳቅ ሞላ። አምላክዬ ክበርልኝ፣ አምላክዬ ንገስልኝ፣ አምላክዬ ንገስልኝ፣ ሌላ ምን ምላሽ ያለ? አምላክዬ ክበርልኝ፣ አምላክዬ ንገስልኝ፣ አምላክዬ ክበርልኝ፣ ሌላ ምን ምላሽ አለ? እኔማ ታድያለሁ፣ እኔማ ደግ አባት አግኝቻለሁ፣ እኔማ ታድያለሁ፣ እኔማ ይችላል። አይዞሽ እንዲህ በስቲ ከዚህ በኋላ አልገደብም። በቤቴ ሰላም ይሆናል። እኔ የምልሽ እንቆጣጣሽ አብራኝ ያደግች እኛ ቤት ያደገች ልጅ ናት። አሁን የት ናት? እሷ አዋሳ ናት። ናታን ናኦል ወንድሟ ነው። ናታንስ ወንድሟ ናኦል ታሞ ነው ያለው። አዎ ያው ፈውሸልሻለሁ። አሜን። ወይ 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 እኔማ ሳሰላስለው እኔማ እዚህ የመረሴ እኔማ አንተ ብርታት እንጂ እኔማ አይደለም ራሴ። ክብር ጌትዬ ክብር አባባ ጠላት ዛሬ ግራ ይገባ ረካ ያለው የማንነቴ ስዘምርለ እንዲህ አለኝ።
በገጠር በከተማ በተለያየ ቦታዎች እየዞርሽ እንታገለግኝ። በዛሬ እይታ ላይ ማን ነው ላንቺ ብዙ ነው የታየሽ? ያን ብር ሳይሆን ማን ነው ልዩ ብርና ምንጭ ላንቺ አዘጋጅልሻለሁ። አሜን። አንቺ ማን እንዲያልሽ ነው? በጣም ብዙ መስሎሽ ማን ነው? ጌታ እግዚአብሔር ሆይ እባክህ 5 ቢሊዮን ብር ስጠኝ ነው የምትይው? አዎ፣ በብዙ ብር ደማውልሽ። አንድ ቀን ማን ነው እንደማን ማን ነው ቤት ኑሮ ህይወት ሳይሆን አንቺ የምትይው ለምን እንደሆነ ለወንጌል አደርጋለሁ። አዎ፣ እግዚአብሔር እንዲያለ ብዙ ቆንቃ ሰጥሻለሁ። አሜን። ይኸውልሽ አንቺማ ከዛሬ በኋላ ልንገርሽ ነገር ነው፣ በኃይል መቆንጆ እንድልሻል። አሜን። ይኸውልሽ እንዳጋጣሚ ማነ እንዳጋጣሚ ወደ ቻይና ጋር ስትሄጂ ማነ ይሄ ቻይና ከሆነ ማነ ገና ቻይና ጋር ስትሄጂ ማነ ሚሞሪ ይገባል። አሜን። እዚህ ቻይና አውርተሽ አውርተሽ ማንዞር ሲቲ ማነ ወደዚህ ከመጣሽ ይሄ ደግሞ እንግሊዝ ከሆነ ማነ ይሄ ሚሞሪ ወጥቷል። ይኸውልሽ ሁሉ ቋንቋ አንቺ በአፍሽ አይደለም የምትይዥው፣ እያንዳንዱ ከተማ ላይ ቋንቋ ሰሻለሁ አለኝ። እንዲህ ይለያል። በየሀገር ስትሄጂ ማን ነው የሀገርን ቋንቋ ይሰጥሻለሁ። አሜን። አንቺ ካያውልሽ እንደ አጋጣሚ ቻንሱ አግኝተሽ ቻይና ብትሄጂ አማርኛ አታውቅም እስከምትወጪ። አሜን። እስከምትወጪ ማን ነው ሙሉ ኮሙኒኬሽን ማን ነው እህ ልክ እንደ ለማጅ ሰው የምትሆኚ በቻይናዎች ነው የምትሆኚ። አሜን። አሜን። ያለኝ ነው የምልሽ፣ ያለኝ ነው የምልሽ። ይሄ ብቻ አይደለም ልጅ ሆይ፣ እኔ በጎንሽ እቆማለሁ። አሜን። ስምሽን አድሳለሁ። አሜን። ወደ ማንም ሳይሆን ማን ነው ወደ ክብር ትገቢያለሽ። አሜን። ደሞ ታገለሽ አንቺ በህይወትሽ ምትወጂ ነብይ ነው። ከፋሚሊ ጋር በምን አትጋጭም? አዎ፣ በነብይ ምክንያት። አዎ፣ እንዳልኩሽ ማን ነው ወንድምሽ ባለ ራይ ነው። አዎ፣ ቸርች አለው። አዎ፣ ይሰብካል። አዎ፣ ግን ነብይ አይወድም። አዎ በይ። አዎ። አበቃለ ሲባል ሲወራ ነገሬ፣ አመታት አለፉ አለፉ እስከ ዛሬ። ቸርነት ምረቱ ይከታተለኛል፣ ባፌ ቅኔ ሞልቶ ሁሌ ያዘምረኛል። አሜን አሜን፣ ውይ አሜን ይሆነ። አሜን አሜን፣ አሜን አሜን፣ አሜን አሜን፣ አሜን አሜን። አረጀ ለጌታ አሜን አሜን፣ አሜን አሜን። አበቃለ ስባል ሲወራ ነገር፣ አመታት አለፉ አለሁ እስከ ዛሬ። ቸርነት ምረቱ ይከታተለኛል፣ ባፌ ቅኔ ሞልቶ ዛሬ ያዘምረኛል። አሜን አሜን፣ ውይ አሜን ይሁን። አሜን አሜን፣ አሜን ይሁን። አሜን አሜን፣ ውይ አሜን አሜን። አንዴ ከፍ አድርገን እጆቻችሁ ሲ አንድ ቃል ለማውጣ ከዛሬ ጀምሮ በቤታችሁ ልዩ ክብር፣ ያልተለመደ ያልታሰበ ማታውቁ እጅግ በጣም አስገራሚ ክብር ያገኛችሁ። እግዚአብሔር እንዲያለ እሺ፣ እግዚአብሔር ሰጥ እንዲህ በስ እኔ እኔ ወደ ብዙ ቦታ ወደ ብዙ ቦታ መውጣት መውጣት ይሆንልኛል ይሆንልኛል። ከዚህ በኋላ ከዚህ በኋላ አልቀመጥም አልቀመጥም። ዘርጊ ወደዛ። አልቀመጥም አልቀመጥም አልቀመጥም። መውጣት ይሆንልሽ መውጣት ይሆንልኛል። አሜን። በትንሳኤው ኃይል ልዩ ጸጋ፣ ልዩ ህይወት፣ ልዩ ክብር ሰጣውሽ። አሜን። ነይ እኮ ሚያልቅ አይደለም እኮ። በጌታ በኢየሱስ ስም ከዛሬ ጀምሮ የማይዘጋ የማይጠፋ አዲስ ክብር፣ አዲስ ህይወት፣ አዲስ ህይወት፣ አዲስ ህይወት፣ አዲስ ህይወት። ሃሌሉያ። ምን ነው የምታወራው? አሜን። ሃሌሉያ። የሚገርም ነው በጣም ስለ እሷ ማለት ነው። ከእሷ በላይ የምትጨነቀው እሷ እንደሆነች ጌታ እየተናገረኝ ነበረና ምንሽ ናት ብዬ ጠየኳት። ማሚ ምንሽ ናት አልኩኝ። እሷ እኮ ናት አለች። ከዛ ማሚ ስለምትባል ሴት በጣም ስትጨነቂ ስትጸልይ ነው ማየው። እሷ እኮ ናት አለች። እግዚአብሔር እንደዚህ ብሎኛል በሚገርም ሁኔታ አለኝ። አንቺ ስለሌሎች መጽሐፍ ደግሞ ሲናገር እንደዚህ ይላል። ቀጥታ የእግዚአብሔር ቃል ሲናገር በጣም ፈርቶ ያለ ሙሴን መጣና ለፈርዖን አምላክ አደርጋለሁ፣ ይህ ማለት የአምላክን መለኮታዊ መንፈስን ላንተ ሰጥቻለሁ ማለት አይደለም። አንተ ላይ እስራኤላውያን ላይ ክዳን ባለው ህዝብ ላይ
እንደፈለገ እንዳይጨፍር እግዚአብሔር የክዳንን ቁልፍ ላንተ እሰጥና አትራባም ተብለ በነሱ ዘንድ የምትታይ አንተ መልሰ ደግሞ ትገዛቸዋለህ ማለት ነው። ጩና አሜን በልስቲ አሜን። ይሄው ጌታ መስክር እሱን ጎሳ ነው የሰጠኝ እሱን መልእክት መልእክት ሰጥቶሻል። አዎ ንገርም ነው ንገርም ነው የኡነት መንፈስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ አንተ ካለ ይበቃኛል ሙሉ ሰላም ቆይ እስቲ አሜን ነው እሶን ከሁላችሁ እሶ ጌታ መስማ ኮነ ሁሉም ይሰማል የቀረ አለ ነው የምትለው የቀረው አይቻለሁ ቆይ የቀረው ዋና አይቻለሁ የቀረው አይቻለሁ የቀረው አይቻለሁ ለናገርሽ አዎ ፖይንቲንግ ካነሰው እኔ የምጸልዩ አርስት ማይክ ያዘን ጭምር ይመለከታል በቃ ተናገር እኮ አንቺ ምንሽና ለከ አይደለም ወዲኔ ያው እኔ ጋር የመጣሽ ነው እ እኔ ጋር የመጣሽ ነው እሺ በነዙሪያ ያሉ ሰዎች አሉ ቆይ አው እኔም ወደዛ ማለት ነው ግባ ሁሉም ጋር በቃ እንደ ሁሉ አይሆንም እህ መብቴ ነው እስቲ አሜን ሃሌሉያ አንደስ ሙኛ አሁን የሱ አይደለም እሷ የምትለው ለኔ ብላ በጣም ብዙ ጸልያለች ለኔ ማሰቧ ነው አሁን እኛና እሱ ብንጣላ ማለት ነው ብንጣላ እሷ እና ደግሞ ቻንሱን ባገኘው አጠፋለሁ ብትል ማለት ነው ያን ነገር ምን ግን አልተናገረ እንኳን አይደለ ይሰማችሁ ነው እኛ ተጣላ እንደምታቆይ እንደ ወንድማችሁ ቅርታ የለኝም መቀየም የለኝም ማይ ቢሷና የምትናደደው አሁን የቀረው ፓርት ንደት ነው የቀረው ያንቺ ሜሴጅ ሆኖልሻል የለን ታይ አንቺ ምን አገባሽን በይ መንፈስ ቅዱስ የእውነት መንፈስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ አንተ ካለ ይበቃኛል ሙሉ ሰላም ይሰማኛል ህልውና ያኮራኛል አንተ ካለ ይበቃኛል ሙሉ ሰላም ይሰማኛል መገኘት ያኮራኛል እስ አሜን ሃሌሉያ ለሰው ይመቻል እግዚአብሔር እርምዬ ታች ወርደ ለሷም ዝም ብለህ ሷም ታለ እንደገና እንደገና ግዘኝ እንደገና ምራኝ እንደገና ምራኝ እንደገና ያስ